ሰላም ጤና ይስጥልኝ እንደምናላችሁ በያላችሁበት ሰላማችሁ ይብዛ። በዛሬው ቪዲዮ እንደተለመደው ምርጥ ጤናማ ደጋግማችሁ ብትመገቡትም የማይሰለችና በፍጥነትም ክብደታችንን እንድንቀንስ የሚያግዘን ምርጥ የሰላጣ አሰራር ይዤላችሁ ቀርቤያለሁ። አብራችሁ ይንቆዩ። ወደ አሰራሩ እንሂድ። ለሰላጣው መጠቀማቸው አትክልቶች ጥቅል ጎመን፣ ሽንኩርት፣ ካሮት፣ ኪውከምበር ወይም ኪያርና ቃሪያ ናቸው። መጀመሪያ ጥቅል ጎመኑን በስሱ አነሳነስ አድርጌ ለሰላጣ እንዲመች አድርጌ ከትፌና አጥብ ያዘጋጃለሁ። ጥቅል ጎመኑን በስሱ ከትፌ ያዘጋጃለሁ። በደንብ አጥቤ በውስጡ ያዘው ውሃ እንዲንጠፈጠፍ ማጥለያ ላይ አድርጌ አስቀምጣለሁ። ሽንኩርቱን ልጬና ቃሪያውንና ኪውከምበሮቹን ሁሉንም በደንብ ጥብ አድርጌያቸዋለሁ። አነሳነስ አድርጌ ከትፋቸዋለሁ። እየተከታተላችሁኝ ከሆነ ከልብ አመሰግናችኋለሁ። ላይክ፣ ኮሜንት እና ሼር በማድረግ ማበረታታቱን አትርሱት። አመሰግናለሁ። አትክልቶቹን ሁሉንም ከታትፌ አዘጋጅቻቸዋለሁ። የሰላጣው ማጣፈጫ አዘጋጃለሁ። ለሰላጣው ማጣፈጫ አቮካዶ፣ 2 ፍሬ ነጭ ሽንኩርት፣ ሰላንችሮ፣ የሎሚ ውሃ፣ ቁንዶ በርበሬና ጨው ተጠቀማለሁ። በጁስ መፍጫ ውስጥ አቮካዶን አደርጋለሁ። አቮካዶን በጣም ብዙ ገዝቼ እንዳይበላሽብኝ ብዬ ተወሰነውን ዝም ብዬ ፍሪጅ ውስጥ በረዶ ቤት ውስጥ አስቀምጨው ከአንድ ወር በላይ ሆኖታል። አሁን ሰላጣውን ከመስራቴ ከአንድ ሰዓት በፊት አውጥቼ ሙቀዋ ውስጥ አስቀምጨው ይሄን ይመስላል። ውስጡ ምንም አልተበላሸም፣ ግን እንደ ልልት እንደማለት ነገር ብሏል። ለጁስ እንደዚህ ለሰላጣ ማባያ መስሪያ በጣም ቆንጆ ነው። ሰላንችሮንም በደንብ አጥቤዋለሁ። 2 ፍሬ ነጭ ሽንኩርት፣ ቁንዶ በርበሬ። ለሰላጣው በቂ ነው ያልኩትን ጨው፣ 2 የሾርባ ማንኪያ ውሃ። በጣም ውፍር እንዳይልብን ውሃ ማድረግ አለብን። ሎሚውን ራስቸው ነበር። አንድ ሙሉ የሎሚውን ውሃ ጨምቄ ያደርጋለሁ። ለአትክልቶቹ ማቀላቀያ ሰፋ ያለ ጎርጓዳ ሳህን አዘጋጅቻለሁ። ጥቅል ጎመኑን አደርጋለሁ። እንደምታዩ ጥቅል ጎመኑ ብቻ ቃው ሞልቶታል። ሁሉንም አደርጋቸውና ከሁሉም የተወሰነ ቀንሳለሁ። የተወሰነውን ቀንሼለታለሁ። የቀሩትን አትክልቶች አቀላቀለና የሰላጣው ማጣፈጫ ደግሞ አድርጌ አንድ ላይ በደንብ አዋህዳቸዋለሁ። የሰላጣው ማጣፈጫ ሁሉንም አላደርገው፣ የተወሰነውን ለቀሩት አትክልቶች አስቀራለሁ። ሰላጣውን ከማጣፈጫው ጋር በደንብ አቀላቀያቸዋለሁ። ሽታው ራሱ የሰላንችሮ ሽታ ስላለ በጣም ነው ደስ የሚለው። እንደዚህ በዛ አድርጋችሁ ሰርታችሁ ክዳን ባለው በንጹህ ቃ ውስጥ አድርጋችሁ እስከ 3 ቀን ድረስ ፍሪጅ ውስጥ ማስቀመጥ ትችላላችሁ። ምንም አይሆንም። እኔ የሰራሁት ለት ብቻውን ባዶን የተመገብኩት በነጋታው ከኪኖዋ ጋር በሶስተኛው ቀን ደግሞ በጣም ይበርድ ስለነበረ ራሱን አሙቄው በጣም ቆንጆ ሆኖ ነበር። ለልጅ ላዋቂ በጣም ቆንጆ ጤናማ የሰላጣ አሰራር ነው። ሰርታችሁ ሞክሩት። ምርጥ ነው። ትወዱታላችሁ። አብራችሁኝ ስለነበራችሁ ከልብ አመሰግናችኋለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።